መምህራን ፍትሃዊ የደሞዝ ተከፋይ እንዲሆኑ የተንቀሳቀሰ መሆኑን የአዲስ አበባ መምህራን ማህበር ጽፈት ቤት አስተውቋል። ጽፈት ቤቱ የመምህራንን የደሞዝ ማሻሻያዎችም ሆኑ ሌሎች ጥቅማ ጥቅሞች እንዲስተካከሉ ለሚመለከተው የመንግስት አካል አቅርቦ ምላሾችን እየተጠባበቀ ቢሆንም ምላሾቹ ላይ መዘግየት እንዳለም በሰጠው መግለጫ አመልክቷል። በዚሁ ጊዜ እንደተገለጸውም የምላሾቹ መዘግየት በመምህራኑ የሥራ ተነሳሽነት ላይ አሉታዊ ተጽዕኖ ያሳደረ በመሆኑ የደሞዝም ሆነ ሌሎች የጥቅማ ጥቅም ማሻሻያዎች ይፋ እንዲሆኑና መምህራን እንደሌሎች የመንግስት ሰራተኞች ፍትሃዊ የደሞዝ ተከፋይ በመሆን ሥራቸውን በአግባቡ እንዲሰሩ መቻል ይኖርባቸዋል ምን ያለው ጽፈት ቤቱ በመግለጫው ላይ። አሁን ባለው ኮንቴክስት በቀን እስከ 53 ብር በሰርተፍኬት ደረጃ ለጀማሪ መምህራን ይሄን ይያልኩ ያለሁት ለዲፕሎማዎቹ አንድ የዲፕሎማ ግራጁዌት መምህር 2404 ብር ነው የሚቀጠረው። የተጣራ በእጁ የሚደርሰው በወር 2017 ብር አካባቢ ነው። በቀን ስናሰላው 67 ብር አካባቢ ነው። በዲግሪ የተመረቀ አንድ ፍሬሽ ግራጁዌት 3137 ብር በጥሬ ያገኛል። ተጣርቶ ተቀናንሶ 2588 ብር አካባቢ ያገኛል። ይሄ ስናሰላው በቀን 86 ብር አካባቢ ነው። እስካሁን እንግዲህ ባሉት የትምህርት ደረጃዎች ለማሳየት ምን ሞከረው ከአንድ በጉልበት ስራ ከመተዳደር ፕሮፌሽናል ያልሆነ ሰው እንኳን ከሚያገኘው በታች በኑሮ ሁኔታው ያገኛ ያለ መምህር ይሄንን ትውልድ የመቀረጽ ሀገርን የማቀናት ታላቅ ኃላፊነት እንዴት አድርጎ ሊወጣ ይችላል? ፕሬዝዳንቱ ምንም እንኳን መምህራን ጥያቄዎች ቢኖራቸውም የደሞዝም ሆነ ሌሎች ማሻሻያ ጥያቄዎች እንዲመለሱ በሚል መደበኛ ባልሆነ መንገድ ሰልፍም ሆነ ስራ ማቆም የመምህራን ስነ ምግባር አይፈቅድም፣ ከሞራል አኳያም ተቀባይነት የለውም ብለዋል። ማህበሩ እንደ ማህበር የመምህራንን የደሞዝና ሌሎች ጥቅማ ጥቅሞች እንዲሟሉ እየሰራ መሆኑን በመጥቀስ እኛም መብትን ለማስከበር ከሚሰራው ስራ በዘለለ በአንዳንድ መምህራን ላይ የሚስተዋሉ የስነ ምግባር ጉድለቶች ላይስ ምን እየተሰራ ነው ብለን ላነሳነው ጥያቄ ተከታዩ ምላሽ አግኝተናል። ጥቅማ ጥቅም ላይ ብቻ በዝ አድርጎ አይደለም የትምርት ጥራት ላይ በሰፊው ይሰራል ማህበሩ። እንደነገርኳችሁ በጥናትና በመርምር ችግሮች በሚፈቱበት ጉዳይ ላይ ሰፊ ስራዎችን ይሰራል። ጥናት ያጠናል፣ በመምህራኖች እንዲጠኑ ያደርጋል፣ የጥናት ኮንፈረንሶች ያዘጋጃል፣ የስነ ምግባር ስልጠናዎች ይሰጣል። እነዚህን የመሳሰሉ ስራዎች ከጥቅም በዘለለ ሙያው ተከብሮ የሚሄድበትና መምህራን ኃላፊነቶቻቸውን በአግባቡ በሚወጡበት ላይ መሰረት አድርገው የሚሰሩ ስራዎች ናቸው። ከዚህ ጋር በተያያዘ ሐሙስ ግንቦት 22 2011 ዓ.ም እነኚህንና መሰል ጉዳዮችን በሚመለከት የአዲስ አበባ የመምህራን ማህበር ምክር ቤት አስቸኳይ ስብሰባ እንደሚያካሂድ አስታውቋል። እኛም ይህንኑ ተከታትለን የምናቀርብ መሆኑን ከወዲሁ ለመግለጽ እንወዳለን። ዜናውን ያጠናቀረው ፍሳድ ሳለኝ ነው። የአዲስ አበባ ከተማ አስተዳደር ስጦታ ለአዲስ አበባ የተሰኘና ከሰኔ አጋማሽ እስከ መስከረም አጋማሽ ለሶስት ወራት የሚቆይ የበጎ ፈቃድ መርሃ ግብሩን ይፋ አድርጓል። መራ ግብሩ በትምህርታቸው ጥሩ ውጤት ላመጡ ተማሪዎች ይሰጣል የተባለውን የከንቲባውን አዋርድ ጨምሮ የተለያዩ መሰናዶች የሚካሄዱበት እንደሆነም ተነግሯል። ኤርሚያስ በጋሻ። አስተዳደር ከንቲባ ጽፈት ቤት ከከተማ አስተዳደሩ ባህል ቱሪዝምና ኪነጥበብ ቢሮ ጋር የመርሃ ግብሩን ተግባራት አስመልክቶ በሰጠው መግለጫ የከንቲባው ሽልማት ወይም ሜየር አዋርድ የተሰኘና ጥሩ ውጤት ላመጡ ተማሪዎች የሚሰጥ የውጭ ሀገር የነጻ የትምህርት ዕድል ሊጀምር መሆኑን አስታውቋል። የትምህርት ዕድሉ በመጪው ክረምት ለ10-12ኛ ክፍል ተማሪዎች ነጻ የውጭ ሀገር የትምህርት ዕድል በመስጠት የሚጀምር ሆኖ በቀጣይነት በየዓመቱ የሚካሄድ መሆኑንም ሰምተናል። በበጎ ፈቃድ መርሃ ግብሩ የነጻ የትምህርት ዕድሉን ጨምሮ 8 ዋና ዋና ተግባራቶች እንደሚከናወኑ የተገለጸ ሲሆን ከአንድ ሚሊዮን በላይ ከተማ ነዋሪዎች ይሳተፉበታል ተብሎ እንደሚጠበቅም ተመልክቷል። ከመራ ግብሮቹ መካከል አንዱ ለሆነው የስጦታ ተግባርም ህብረተሰቡ በስፋት የሚሳተፍበት ይሆናል ተብሎ እንደሚጠበቅ ተመልክቷል። በዚህ መርሃ ግብር የከተማችን ነዋሪዎች አነሰም በዛም ሳይሉ ያላቸውን ቁሳቁስ አልባሳት ሊሆን ይችላል፣ የመማሪያ መሳሪያዎችን ለተቸገሩ ታዳጊዎች ችግረኛ ለሆኑ የከተማችን ነዋሪዎች አምጥተው የሚያበረክቱበት ከዛም ይሄ ስጦታ ከተሰባሰበ በኋላ በእርግጥም በዝቅተኛ የኑሮ ደረጃ ላይ ላሉና የትምህርት መማሪያ ቁሳቁሶቻቸውን ማሟላት ላልቻሉ የከተማችን ታዳጊዎች የማስተላለፍ ስራ የከተማ አስተዳደሩ ይሰራል። በክረምቱ ወቅትም 1000 የተጎሳቆሉ መኖሪያ ቤቶችን ለማደስና ከሸገርን ማስዋብ ፕሮጀክት ጋር በሚናበብ መልኩ ከአንድ ሚሊዮን በላይ ችግኞችን በመንገድ አካፋዮችና በከተማዋ ዳርቻዎች ለመትከል መታቀዱ ተነግሯል። ችግኞቹን ከመትከል ባሻገርም እንክብካቤ ለማድረግ የሚቻለበት የቃል ኪዳን ሰነድ ከተለያዩ አካላት ጋር ለመፈራረም ታስቧል።
በሌላ በኩል አዲስ ካርኒቫል የተሰኘ የኪነ ጥበብና የጎዳና ላይ ትዕይንቶች ለማካሄድ እንዲሁም የአዲስ ዓመት መቀበያ ልዩ ኮንሰርትን ጨምሮ በቀጣይ የሚከበሩትን የረመዳን፣ የመስቀል፣ የኢሬቻ፣ የአሸንዳ እንዲሁም ሌሎች ሃይማኖታዊና ህዝባዊ በዓላትን ለጎብኚ መስህብ በሚሆን መልኩ ለማክበርም ታቅዷል። ከደም ልገሳ፣ ከማስ ስፖርትና ከሌሎች መርሃ ግብሮች በተጨማሪም የአፍሪካ ሀገራት ከተማዎች ከንቲባዎች የሚሳተፉበት የምክክር መድረክ እንደሚካሄድ ተነግሯል። የአፍሪካን ከተሞች መምራት ቻሌንጁ ምንድን ነው? ምን ፈተና አለ? ምንስ ደግሞ በጎ ረድኤት ወይም ጸጋ አለ? በዚህ ላይ የአፍሪካ ከተሞች ሜየሮች ወረቀቶችን ያቀርባሉ። እነዛን ወረቀቶች እንደ ሁኔታው በፕሮሲዲንግ ወይም በጆርናል መልክ ለማሳተምና ለሀገራችን ወይም የዚህ ያስተሳሰብ አንድ መሰረት እንዲሆኑ የውቀት መሰረት ይጣልባቸዋል። አዲስ አበባ ከተማ አስተዳደር በዚሁ ጊዜ ይፋ ካደረጋቸው ተግባራት ሌላኛው ደግሞ 21 አባላት ያሉት ስለ አዲስ አበባ የተሰኘ የቲንክ ታንክ ወይም የአሳቢያን ቡድን ማቋቋም እንደሆነም ሰምተናል። የአሳቢያን ቡድኑ አባላት በቀጣይ በትምህርት ዝግጅታቸው፣ በበጎ ተጽዕኖአቸው፣ ለከተማ ባበረከቱት አስተዋጽኦ እንዲሁም በሌሎች መስፈርቶች የሚመረጡ ሲሆን አባላቱም በአገር ውስጥና በተለያዩ ዓለም ሀገራት በመጓዝ የተለያዩ ከተሞችን ልምዶች የማምጣት እንዲሁም በውጭ ሀገርና በአገር ውስጥ ባሉ ዜጎች ዘንድም መቀራረብ የመፍጠር ሚና ይኖራቸዋል ተብሎ እንደሚጠበቅ ተነግሯል። በዚሁ ጊዜ አነጋገርናቸው የከተማ አስተዳደሩ የባህል ቱሪዝምና ኪነ ጥበብ ቢሮ ምክትል ኃላፊ አቶ ሰርጸ ፍሬ ስብሃት ይፋ የተደረገው የበጎ ፍቃድ መርሃ ግብር ከዚህ ቀደም ይካሄዱ ከነበሩት መርሃ ግብሮች በምን ይለያል ስንል አነሳንላቸው ጥያቄም ተከታዩን ምላሽ ሰጥተውናል። በጎ አድራጎትን አመቱ ሙሉ ሲከውኑ የነበሩ የተለያዩ አካላት አሉ። ለምሳሌ የጉዞ አድዋ ወጣቶች ለጌዲዮና ለአንዳንድ በአዲስ አበባም ዙሪያ ለተፈናቀሉ ሰዎች ስጦታ ሲያሰባስቡ ነበር። ይህን የሚያረጉባቸው እንቅስቃሴዎች እኛም በተወሰነ መልኩ ተከታትለናል፣ የመደገፍም ስራ ሰርተናል። ሁል ጊዜም ያለ ነገር ነው። ግን ተቋማዊ መሰረት ስታስይዝለት፣ ቅንጅት ስትሰጠው በጣም በከፍተኛ ሁኔታ አመቱ ሙሉ የበጎነት ተግባርን የማከናወኛ እድል ይፈጥራል። ስለዚህ አንዴ ገብተንበት ሁላችንም በፕሮግራም ስንሰራው የማነቃቃት እንዳይቆም የማድረጉን ተቋማዊ ስራ ደግሞ ከጎን ስንሰራው ለየት ይላል። እስከዛሬ የነበሩት የዘመቻ ስራዎች ይከስማሉ። ይሄ ግን ተቋማዊ መሰረት ይዞ ትውልድ እየተቀባበለው እንዲሄድ የማድረግ ስራ ነው ማለት ነው። በዚህ ልዩነት አለ። መርሃ ግብሮቹን ከአዲስ አበባ ከተማ አስተዳደርና በስሩ ካሉ ቢሮዎች በተጨማሪ የፌዴራል ጠቅላይ ሚኒስትር ጽህፈት ቤት በጋራ እንደሚያስተባብሯቸው ሰምተናል። የአልኮል መጠጦችን በብሮድካስት አማካኝነት ማስተዋወቅን የሚከለክለው ህግ ተፈጻሚ መሆን መጀመሩ ታውቋል። ከግንቦት 21 ቀን 2011 ዓ.ም ጀምሮ የአልኮል መጠጥ ምርቶችን በብሮድካስት ሚዲያዎች አማካኝነት ማስተዋወቅ ሙሉ በሙሉ ቆሟል። በዚህ መሰረት የዚህ ህግ ተፈጻሚነት ከግንቦት 21 2011 ዓ.ም ጀምሮ ስራ ላይ የዋለ ሲሆን ከተጠቀሰው ቀን አንስቶ የብሮድካስት ሚዲያዎች የትኛውንም የአልኮል ምርት የማስተዋወቅ አገልግሎት መስጠት እንደማይችሉ ተመልክቷል። የምግብና የመድኃኒት አስተዳደር አዋጅ በማንኛውም ሰዓት ወይንም ሙሉ በሙሉ በብሮድካስት ሚዲያ የአልኮል ማስተዋወቂያን የሚከለክል ሲሆን ከዛ ባለፈ አዋጁ ከአልኮል መጠጦች ጋር ተያያዥነት ያላቸው የሎተሪ ጣዎችና የቢልቦርድ ማስተዋወቂያዎችንም የሚያግድ መሆኑም ታውቋል። የአልኮል መጠጥ የሚተዋወቅበት ወይም ፕሮሞት የሚደረግበት ጊዜ፣ ቦታና ሁኔታ የሚመለከት ይህ አዋጅ ለማስፈጸም በሚወጣ ደንብ መሰረት ተጨማሪ ገደብ ሊጣል ይችላልም ተብሏል። የህጉን ተፈጻሚ መሆንም ተከትሎ የአልኮል የቢልቦርድ ማስታወቂያዎች ከየተሰቀሉበት እንደሚነሱም ተመልክቷል። ብሮድካስት ሚዲያዎች ከግንቦት 21 2011 ዓ.ም ጀምሮ ከአልኮል ፋብሪካዎች ጋር ያላቸውን የማስታወቂያ ውል መቋረጡም ታውቋል። በነግራችሁ ላይ ብዙዎች የአልኮል መጠጥ ማስታወቂያው ከምሽቱ 4 ሰዓት በኋላ እንደሚተላለፍ ተደርጎ የሚወሰድ አማራጭ ምክር ቤቱ በአዋጁ ያልተቀበለው በመሆኑ በማንኛውም ሰዓት የታገደ መሆኑን ነው የተመለከተው። ጣቢያችንም ይህንኑ ተግባራዊ ማድረግ ጀምሯል።